ላለፉት ጥቂት አመታት በሁለት ሶስት ሲዝን የማረስ ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ አመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው ከባቢዎች ያንን ሲዝን ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም፣ ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና ኦልሞስት እጥፍ ስለሆነ ይህ አርሶ አደሩንም በየደረጃ ያለው አመራርም እንዳያዘናጋ እና ኮንቲኒቲው መኖሩን ለማረጋገጥ ነው። በጋ ለበጋ ነው የሚያገለግለው። በጋ ላይ ምንም ብናመርት እሱ ገቢ ከተደረገ በኋላ በልግ መታለፍ የለበት። በልግን ደግሞ ካረስንና ከሃርቨስት ካደረገን በኋላ ክረምትም እንዲሁ ሊሰራ ይገባዋል። ዘንድሮ በጋ ላይ 3 ሚሊዮን ሄክታር ገደማ አረስን እንጂ የክረምት እቅዳችን ትንሽ ከፍተኛ ነው። ካምናው የክረምት እቅዳችን ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ ምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱ እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ ኮንቲኒቲ ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና ያረጋግጥ። በእርሻ በአመት 3 ጊዜ እናርሳለን ያለው ነገር በትክክል መሆን አለበት። እርሻ ግን በባህሪው ሰፊ ኢንቨስትመንት ይፈልጋል። ውሃ ብቻ አለ የሚፈልገው። ውሃውን በእያንዳንዱ ማሳ ከባቢ ላይ ማድረስ ከፍተኛ የሆነ ስራ ይጠይቃል፣ ኢንቨስትመንት ይጠይቃል። ኢቭን ማሳውም ኖሮ እንደዚህ አይነት የጠጠር መንገዶች ከሌሉ ኮምባይነር ገብቶ ሊያርስ፣ ትራክተር ገብቶ ሊያርስ፣ ኮምባይነር ገብቶ ሊያጭድ ይቸገራል። እና በኢንቨስትመንቱና በአድካሚነቱ ምክንያት ሰዎች አንድ ሲዝን በደንብ ካመረቱ አንደኛውን ሲዝን መዝለል ይመረጣልና ያ ነገር እንዳያጋጥም እንዳንዘናጋ መፍጠን አለብን፣ መፍጠር አለብን፣ መትጋት አለብን። ያን ነገር ካላሳካን በስተቀረ የምናስበውን ብልጽግና እናመጣም ስላል እቺ የበልጓ እንዳትታለፍ ለማየት ነበር የመጣ ነው። በጣም አስደሳች ስራ ነው ያየነው። እንግዲህ ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ ኤክስቴንሽን ባለሙያው፣ በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። ደብል አድርገዋል የሚታረሰው መሬት ስፋት ብቻ። እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን። ይህ ግን በቂ አይደለም። ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት ኢንቫይሮንመንት መፈጠሩ ማረጋገጥ አለብን። ኢንዱስትሪ ድጋይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ ኮንቲኒቲ ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ። መሀል ላይ ቅድም እንዳያችሁት ኤቭሪዌር ይቆፈራል። መንገድ የሚሰራባቸው ቦታዎች በጣም በርካታ ናቸው። ኢንፍራስትራክቸር እየገነባን ነው። እናርሳለን፣ እናወጣለን፣ በኢንዱስትሪ ፕሮሰስ እናደርጋለን፣ እንበላለን፣ እንሸጣለን።
ይቀጥላል ማለት ነው። ይህ ግን የሚሆነው በትጋት በልፋት በስራ ነው። እንዲሁ ዝም ብሎ ተቀምጦ በመመኘት የሚሳካ ነገር የለም። መልፋት ይጠይቃል፣ መድከም ይጠይቃል። በሮጥንና በደከምን ቁጥር ፈጣሪም እየረዳን ነገሮች ይከናወናሉ እና አሁን ዛሬ ያየነው ውጤት የዚያው አካል ተደርጎ ሊወሰድ ይችላል። በበልግ የጀመርነው ውጤት በክረምት በምናስበው ልክ ከደገምን ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው። አመሰግናለሁ።